ጤና ይስጥልኝ ተመልካቾቻችን የምሳሳት መረጃዎችን አቀርብላችኋለሁ ከምሳሳት መረጃዎች ጋር እኔ አለማዩ ኃይለ ማርያም ነኝ በጤና ሚኒስትር ዶክተር ሊያ ታደሰ የተመረውና የሚኒስትር መስሪያ ቤት ሚኒስትር ዴታዎችና ሌሎች ባለሙያዎችን ያካተተው ልዑክ ጅግጅጋ ገብቷል ልዑኩ ዛሬ በጅግጅጋ ከተማ የሚጀመረውን አመታዊ የጤና ዘርፍ የምክክር ጉባኤ ላይ ሊሳተፍ እንደሆነ ተነግሯል ልዑኩ ጅግጅጋ ሲገባ የሶማሌ ክልል ምክትል ፕሬዝዳንት አቶ ኢብራሂም ዑስማን የሶማሌ ክልል ፕሬዝዳንት ጽህፈት ቤት ኃላፊ ዶክተር ሁሴን ሄሽን ሌሎች ከፍተኛ የክልሉ የሥራ ኃላፊዎች ልዑክ ደማቅ አቀባበል ተደርጓል የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ የደቡብ ሱዳን የመረጃ ኦፊሰሮችን ለመጀመሪያ ጊዜ በመረጃ ኪነሙያ በማሰልጠን አስመርቋል የብሔራዊ መረጃና ደህንነት አገልግሎት የሀገርን ብሔራዊ ጥቅም የማስጠበቅ እንዲሁም የህዝብን ሰላምና ደህንነትን የማረጋገጥ ተልእኮውን ከመወጣቱ ጎን ለጎን በስሩ በሚገኘው የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ በተለያዩ ጊዜያት ኦፊሰሮችን በመረጃ ኪነሙያ በማስመረቅ አስመርቷል ዩኒቨርሲቲው ኮሌጁ በዘርፉ የካበተ ልምዱን ወደ ጎረቤት ሀገር በማሻገር ከደቡብ ሱዳን አቻው የመረጃና ደህንነት ተቋም ከሆነው ናሽናል ሴኩሪቲ ሰርቪስ የመረጃ ኦፊሰሮችን በመጀመሪያ ዙር ተቀብሎ በመረጃ ኪነሙያ በማሰልጠን በዛሬው ዕለት አስመርቋል የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነ በመረቃ ስነ ስርዓቱ ላይ ተገኝተው ባደረጉት ንግግር እንደገለጹት የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ የደቡብ ሱዳን የመረጃ ኦፊሰሮች በመረጃ ኪነሙያ አሰልጥኖ ማስመረቁ በኢትዮጵያና በደቡብ ሱዳን መካከል ያለውን አጋርነትና ትብብር ይበልጥ ያጠናክራል ብሏል በኢትዮጵያና በደቡብ ሱዳን መካከል ያለው ጠንካራ ዲፕሎማሲያዊ ግንኙነት በሁለቱ ሀገራት የመረጃና ጸጥታ ተቋማት አጋርነት ስራዎችም ተጠናክሮ መቀጠሉ ቀጠናዊ ደህንነትን ለማረጋገጥ ከፍተኛ ፋይዳ እንዳለው አቶ ተመስገን በስነ ስርዓቱ ላይ ተናግሯል የብሔራዊ መረጃና ደህንነት ዩኒቨርሲቲ ኮሌጅ ፕሬዝዳንት አቶ ወንዶሰን ካሳ በበኩላቸው ለደቡብ ሱዳን የመረጃ ኦፊሰሮች የተሰጠው ስልጠና የደቡብ ሱዳንን ነባራዊ ሁኔታ ባገናዘበ መንገድ የተሰጠ ሲሆን በንድፍ ሐሳብና በተግባርም የተደገፈ መሆኑን ተናግሯል ባለፉት 3 ወራት ከቡና ሻይና ቅመማ ቅመም ምርት ለውጭ ገበያ አቅርባ 333 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል ገቢው የተገኘው ወደ ተለያዩ የዓለም ሀገራት ከተላከው 88000 ቶን ገደማ የቡና ሻይና ቅመማ ቅመም ምርት ነው ገቢው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ144 ሚሊዮን ዶላር በላይ ጭማሪ ማስመዝገቡን የባለስልጣኑ የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር ሳለ ማርያም ገብረ መድህን ተናግሯል በሶስት ወራት ውስጥ ከተላከው የዘርፉ ኤክስፖርት ቡና በ86000 ቶን ቀዳሚ መሆኑን ተመልክቷል በበጀት አመቱ በሶስት ወራት ከተላከው ቡና የመዳረሻ ሀገራት ሲታይ ከገቢ አንጻር ጀርመን ሳውዲ አረቢያና አሜሪካ በቀዳሚነት ምርቱ የተላከባቸው ሀገራት መሆናቸውን ባለስልጣኑ አመልክቷል በዘርፉ የተካሄዱት የፖሊሲ ማሻሻያና ሪፎርሞች ለገቢው ማደግ የጎላ አስተዋጽኦ ማበርከቱን አስታውቀዋል ተመልካቾቻችን አሁን ደግሞ ከውጪ ወዳገኘነው መረጃ እናልፋለን የአሜሪካው ፕሬዝዳንት ጆ ባይደን በሱዳን የሲቪል አገዛዝ በአስቸኳይ እንዲመለስና ወታደራዊ መሪዎች ሁሉም የፖለቲካ እስረኞች እንዲፈቱ አሳሰቡ ፕሬዝዳንቱ በሰጡት መግለጫ ለሱዳን ወታደራዊ ባለስልጣናት የምናስተላልፈው መልእክት አጭርና ግልጽ ነው ያሉ ሲሆን ይህም የሱዳን ህዝብ በሰላማዊ መንገድ ተቃውሞውን እንዲያሰማና በሲቪል የሚመራ የሽግግር መንግስት ወደ ነበረበት እንዲመለስ ነው ብሏል ፕሬዝዳንቱ በጀነራል አብዱል ፈታ አልቡርሃን የሚመራው መፈንቅለ መንግስት በተቃዋሚዎች ላይ እየደረሰ ያለው ጥቃት እንዲያቆምም ጠይቋል ጆ ባይደን በቅርብ ጊዜ የተከሰቱት ክስተቶች ለሱዳን ከባድ ውድቀት ቢሆንም የሱዳንን አብዮት ዓላማ ለማራመድ ከሱዳን ህዝብና ከሰላማዊ ትግል ጋር መንግስታችን ይቆማል ሲሉ ተደምጧል እንደ ቢቢሲ ዘገባ በሱዳን እየተካሄደ ባለው የህዝብ ተቃውሞ እስካሁን 11 ሰዎች በወታደሮች ሊገደሉ ችሏል ዩጋንዳ ከሁለት አመታት በኋላ ትምህርት ቤቶችን ለመጀመሪያ ጊዜ በፈረንጆች ጥር ወር ልትከፍት መሆኑ ተገለጸ። የዩጋንዳ ፕሬዝዳንት በኮቪድ ወረርሽኝ ምክንያት ትምህርት ቤቶች ከተዘጉ ከሁለት አመታት በኋላ በጥር ወር ትምህርት ቤቶች እንደሚከፈቱ አስታወቁ። ፕሬዝዳንቱ በሀገሪቱ ውስጥ የኮሮና ቫይረስ ክትባት የወሰዱ ሰዎች አናሳ ቢሆኑም ትምህርት ቤቶችን መክፈት ግድ እንደሆነ ገልጸዋል። ሙሴቬኒ ከ10% በታች የሚሆኑ የዩጋንዳውያን መከተባቸውን በመናገር በአመቱ መጨረሻ በአራት እጥፍ የሚሆን በቂ የኮቪድ ክትባት መጠን እንደሚኖር ጠቁሟል። ለሁለቱ አመት መዘጋቱን ተከትሎ ብዙ አስተማሪዎች ወደ ሌሎች ስራ ላይ መሰማራታቸው የመማር ማስተማር ሂደቱን እንደሚያከብደው ቢቢሲ ዘግቧል። እንግዲህ ተመልካቾቻችን ለምሳሳት ያቀርብላችሁ መረጃዎች እነዚህ ነበሩ። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታም።
ነው።